በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሚያዝያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሚያዝያ 29 በዚች ቀን የክብር ባለቤት የጌታችን ኢየሱስ ክርስቶስ የልደቱ መታሰቢያ ነው። ይቅርታው ቸርነቱና ምሕረቱ ከሁላችን የክርስቲያን ወገኖች ጋር ለዘላለሙ ይኑር አሜን። በዚች ዕለት ከሰባ ሁለቱ አርድእት አንዱ ሐዋርያ አርስጦስ አረፈ። ይህም ቅዱስ ከሐዋርያት ጋር በጽርሐ ጽዮን የመንፈስ ቅዱስን ጸጋ ከተቀበለ በኋላ በሀገሩ ሁሉ ቋንቋ ተናገረ። ሐዋርያትንም እያገለገለ ከእሳቸው ጋር ሲሰብክ ብዙ ጊዜ መከራን ተቀበለ። ከዚያም በኋላ ሐዋርያት መርጠው ለኢየሩሳሌም ቤተ ክርስቲያን አስተዳደር ሾሙት። በዚችም አገልግሎት ጥቂት ቆይቶ ብናጥስ በሚባል አገር ላይ ሁለተኛ ኤጲስቆጶስነት ሾሙት። በክብር ባለቤት ጌታችን ኢየሱስ ክርስቶስን በውስጧን ማስተምሮ አንድነትን ሶስትነትን በማሳወቅ የሰዎቿን ልቦና ብሩህ አደረገ። የጣዖታትንም ቤቶች አፍርሶ አብያተ ክርስቲያናትን ሠራ። በክብር ባለቤት በጌታችን ስም አጸናቸው። ታላላቅ አስደናቂ ታምራትን በማድረግ መራራ የሆኑ ውሃዎችን ለውጦ ጣፋጮች አደረጋቸው። የደረቁ እንጨቶችንም እንዲለመልሙና እንዲያፈሩ አደረጋቸው። በደዌ የተጨነቁ ብዙ በሽተኞችም አዳነ። ወደ በጎ እርጅና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። እነሆ ሐዋርያው ጳውሎስ በመልእክቱ አስታውሶታል። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን። በረከቱም ከሁላችን የክርስቲያን ወገኖች ጋር ለዘላለሙ ትኖር አሜን። በዚች ቀን ንጹሕ ደግ ቀን የሆነ የኢየሩሳሌም ኤጲስቆጶስ አባ አካኪዮስ አረፈ። ይህንም ቅዱስ ከሃዲያን ብዙ ቀኖች አሰቃዩት። እግዚአብሔርን በእጆቹ ብዙ ታምራትን አደረገ። ከዚህ በኋላ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ዕለት የአባ ገምሶና ከእርሱ ጋር የሆኑ የብዙ ሰማዕታት መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። ሰላም እብል ለአባ አካኪዮስ ዘኢየሩሳሌም ኤጲስቆጶስ እምከሃዲያን ሕዝብ ድኅረ ረከበቶ ባእስ ፈለሰ ዮም ኀበ ዘአፍቅሮ ክርስቶስ እምኀውዝ ዓለመ ለብዕሉ ተጽናስ። እግዚአብሔር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።